ኢትዮጵያውያን እንጀራ ፍለጋ ያልረገጡት ያለም ክፍል የለም። ከአፍሪካ እስከ አሜሪካ፣ ከአውሮፓ እስከ መካከለኛው ምስራቅ ሀገራት ህጋዊውን መስመር ተከትለው ከሀገር የሚወጡት እንዳሉ ሆነው በህገወጥ መንገድ በገዛ ህይወታቸው ተወራርደው የሚሰደዱ ኢትዮጵያውያን ወጣቶች በርካታ ናቸው። ወጣቶቹ በስደት መንገዳቸው በበረሃ በባህር በተለያዩ ሀገራት እስር ቤቶች የሚደርስባቸውን ሰቆቃ እየሰሙ እያዩ ዛሬም ለተመሳሳይ የስደት ጉዞ የሚሰናዱትም ብዙ ናቸው። የኢትዮጵያ ቴሌቪዥን የደረሱት የድምጽ መልእክቶች ደግሞ ኢትዮጵያውያን ከዚህ ቀደም ባልተለመደ መልኩ በሩቅ ምስራቅ ኤሌክትሪክ ሾክ በብረት ነው በሰንሰለት ነው የምንገረፈው ስንመጣ በኤጀንሲዎች ነው ኤጀንሲዎች አታለውን ስራውንም ምንንም ስለም የሚል ምናቅ ታሪክ የለም። ወንዝ ውስጥ ነው የምጥሉት። እዚህ በካርቶን እየሸፈኑ ወንዝ ውስጥ ነው የምጥሉት። ወንዝ ዳር ነው ያለ ነው። ስለዚህ ጨዋታችን ለመንግስትም ለማንኛውም ዜጋ ለኢትዮጵያዊነት ብላችሁ ድረሱልን። በቃ በአስፈሪ ሁኔታ ውስጥ ነው ያለ ነው። ጩሁልን። አደራ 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 ነው መላችሁ። የጀርመኑ ዶቼ ቬለ ከጥቂት ወራት በፊት አየር I was so scared ለኢቲቪ የድምጽ መልእክት የላኩት ወጣቶች ለስራ ወደ ታይላንድ ለመጓዝ የተዘጋጁ ኢትዮጵያውያን ካሉ ጥንቃቄ እንዲያደርጉ አሳስበዋል። ኢቲቪ የነኑ ጉዳይ ይዞ ከአምባሳደር ዳባ ደበሌ ጋር ቆይታ አድርጓል። ህገወጥ መንገድ ማይናማር የገቡ ኢትዮጵያውያን ስደተኞችን ከመደርስባቸው መከራ ለመታደግ መንግስት በሀገሪቱ ባለሙሉ ስልጣን አምባሳደር መድቦ እየሰራ መሆኑን ነው የተገለጸው። የተወሰኑ ኢትዮጵያውያንን በቅርቡ ወደ ሀገራቸው ለመመለስ ከማይናማር መንግስት ጋር ከስምምነት መደረሱን አምባሳደር ዳባ ደበሌ ለኢቲቪ ተናግረዋል። ወደ ውጭ ሀገራት ሄደው መስራት የሚፈልጉ ኢትዮጵያውያን ወጣቶች ህጋዊውን መንገድ ብቻ እንዲከተሉም አምባሳደሩ አሳስበዋል። ማህሌት ታደለ አምባሳደር ዳባ ደበሌ ጋር ቆይታ አድርጋለች። አምባሳደር ዳባ ደበሌ በማያናማር የኢትዮጵያ አምባሳደር ለቃለ ምልልስ ፈቃደኛ ስለሆኑልኝ አመሰግናለሁ። በጣም አመሰግናለሁ። በርካታ ኢትዮጵያውያን ወጣቶች ወደ ታይላንድ ነው የምትሄዱት ለስራ በሙያችሁ ትሰራላችሁ ተብለው በአጭበርባሪዎች በህገወጥ ደላሎች ተታለው ከተወሰዱ በኋላ በማይናማር ገብተው በጣም በስቃይ ላይ እንደሚገኙ የጉልበት ብዝበዛ እንዲሁ ደግሞ የአካልም ጉዳት እየደረሰባቸው እንደሆነ መረጃዎች እየወጡ እየሰማን ነው እና ይሄ መረጃ ምን ያህል እውነት ነው አምባሳደር? እንዳልሽው ያው የኢትዮጵያኖች ከታይላንድ ወደ ማይናማር የሚንቀሳቀሱበት ሁኔታ አለ። የሚንቀሳቀሱት ያው ህገወጦች ናቸው። አታሎ ወደዛ የሚወስዳቸው እና እነሱ አሁን ያሉበት ሁኔታ ከዚህ በፊትም ከዚህ በርቀት ላይ ስንከታተል ነበር። ቶሎ ከመንግስት ጋር ግንኙነት የዲፕሎማሲ ግንኙነት ፈጥረን ይህንን ጉዳይ ለመፍታት ነው። እንግዲህ በፍጥነት የኔን ክሬደንሻልም አቅርቤ ቶሎ የዜጎቻችን ሁኔታ ምን ላይ እንዳለ ለማወቅ ነው ጥረት ያደረኩት። ጉዳዩ የሚመለከታቸው የኢሚግሬሽን ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ ሌሎችም ከጸጥታ ጋር ተያያዥነት ያላቸው ሚኒስቴሮችን ለማነጋገር እና የዜጎቻችን ሁኔታ ለማወቅ ጥረት አድርጌያለሁ። ባረኩት እንቅስቃሴ ወደ 15 የሚሆኑ ዜጎች ናቸው አሁን እዛ ያሉት። የተጣራ በስም ለማጣራት ጥረት አድርገናል። ሰባቶቹ ዝርዝር ስማቸውን አግኝተናል። የስምንቶቹም አሁን በቅርብ ቀን ይደርሰናል። ግን የት እንዳሉ ምን ላይ እንዳሉ ለማጣራት ሞክረናል። አራቶቹ ደግሞ አሉ ይባላል። ግን የት እንዳሉ መንግስት የማያውቃቸው እሱን ለማጣራት ሞክረናል። እርስዎ ከማጣራት ባለፈ ደግሞ ወደ ሀገራቸውም እንዲመለሱ ለማድረግ እነዚህ በችግር ላይ ያሉ ዜጎች ምንድን ነው እየተደረገ ያለው የሚለውንም አብረው ያንሱልኝ እስኪ አምባሳደር። ከመንግስት ቁጥጥር ውጭ ያሉት ቦርደር አካባቢ በተለይ በታይላንድ ቦርደር እንደዚሁም በቻይና ቦርደር እና ሌሎች ቦርደሮች አካባቢ በህገወጥ መንገድ የገቡት ሊኖሩ ይችላሉ እና ቁጥራቸው በመንግስት ደረጃ አያውቁትም። ስለዚህ ይሄንን አምስቶቹ ከታወቁት ሰባቶቹ ኦልሬዲ በኢትዮጵያ እንዲመለሱ ተስማምተን የመጣ ነው። የስቃዩ ክብደት ምን ያህል ነው? ምንድን ነው ዜጎች የሚጎዱት የሚደርስባቸው እንግልት ምንድን ነው የሚለውን በቦታው ተገኝተው ስለነበረ እሱም ቢነግሩን። አሁን ዜጎች ያሉት ወደ ቦርደር የሚጠጉት አካባቢዎች ላይ ነው። አሁን ሰፍሮ ማን ነው
ተይዞ እዛ ዝግጅት ያደረጉ ያሉትና ለጊዜው በቦታው መدرس አገራቸው የሚሄዱበት ሁኔታ እንደመቻቹ በዚህ ደረጃ ነው እንጂ ቀጥታ አላገኘናቸው የሚደርስባቸው በተለይ ከመንግስት ያው ካገኛቸው ያስራሉ ከዛ ማልፎ ደግሞ ከመንግስት ቁጥጥር የሚሆንባቸው ኤሪያዎች ላይ ከፍተኛ እንግልት እንደሚደርስባቸው ብዙ ስቃይ እንደሚደርስባቸው ማሽናል ማለት ነው። አምባሳደር ኢትዮጵያ ከታይላንድ ጋር የሥራ ውል ስምምነት የላትም ግን ደግሞ ይሄንን ውል ሳይኖራት ደላሎች በማህበራዊ ሚዲያዎች ሳይቀር ወደ ውጪ ወደ ታይላንድ እንለካቸዋለን ይያሉ ማስተዋቂያዎቻቸውን በግልጽ ያሰራጫሉ ይናገራሉ በተለይ ኢትዮጵያ ላይ ሆነው በህገወጥ መንገድ እየሰሩ ያሉትንም ሰዎች ለመቆጣጠር ምንድነው የተጀመረ ነገር አለ? መንግስት የተቆጣጠረ ነው የተከታተለ ነው ግን በድብቅም የሚሰሩ አሉ ደላሎች አሉ እነዚህ በድብቅ የሚሰሩትን ተመደረግ አለበት ዜጎቻችን እየተቀጡ ናቸው ማለት ነው ለስራ መንቀሳቀስ ይቻላል መስራት ይቻላል ሰው የትኛው ማለም ላይ ዞሮ መስራት ይቻላል ግን በህጋዊ መንገድ መንግስት ለመንግስት ግንኙነት ተደርጎ የእስራኤልና ክሎት ሚኒስቴር አውቆ ሆኖ ብቻ ነው እንጂ እንደዚህ አይነት በጣም እንግልትና ከፍተኛ ችግር ውስጥ የሚገቡበት ሁኔታ መፈጠር የለበትም ብዬ መልእክት ለማስተላለፍ ፈልጋለሁ። አምባሳደር ዳባደበሌ በማይናማር የኢትዮጵያ አምባሳደር ለጊዜዎት ለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ። ቴንክ